ሰላም ጤና ይስጥልኝ የተወደዳችሁ የጀሜም ቴሌቪዥን ተመልካቾች ይህ ኒቆዲሞስ ሾ ነው እኔ ደግሞ አዘጋጇና አቅራቢዋ ትግስት እጅጉ ነኝ በየሳምንቱ በዚህ ሰዓት ወደ እናንተ እንግዶችን እያቀረብኩኝ ለእናንተ የሚጠቅሙ ነገሮችን ሁሉ ይዥ መጣለሁኝ ዛሬም እንደተለመደው እንግዳ ጋብዣለሁኝ ፕሮግራሜን እየተከታተላችሁ ሁሉ ጊዜ አስተያየታችሁን ስለምትሰጡኝ ድጋፋችሁ ስላልተለየኝ አስቀድሜ አመሰግናለሁኝ ፕሮግራሜ እንደተከታተሉ ግብዣይ ነው ዛሬ እንግዲህ እዚህ ስቱዲዮ ድረስ እንግዳ ጋብዥ ላችኋለ ቀደም ሲል እንደተናገርኩት እንግዳይም ወይዘሮ ይሺ አበሩ ትባላለች እኔ እንግዲህ አንቺ እያልኩኝ ነው ይቅርታም ተደርጎልኛል ፕሮግራማችንን እንቀጥላለን ማለት ነው ከእንግዳይ ጋር በሚኖረኝ ቆይታ አሁን በቅርብ ቀን ገበያ ላይ የዋለ ቅርብ አምላክ የሚል መጽሐፍ ጸሐፊ ናት እንግዳዬ ስለ ራሷ ጥቂት ነገር ትለናለች በቀጣይ ያለው ውይይታችንን ለማስተዋል ና ለመረዳት እንዲረዳ ስለ ራሷ ጥቂት ትለናለች መኖሪያዋ የት እንደሆነ ከዚህ በፊት ተሰራ የነበረውን ስራ በጥቂቱ ታስቃኝናለች ለውይይታችን ስለሚጠቅም ማለት ነው ወይዘሮሽ እንኳ እንደናመጣሽ እንኳ ለእኔ በጣም ትልቅ ትልቅ አክብሮት ሆኖ እየተሰማኝ ነው እንግዳይ ስለሆንሽ ጋር እንደዚህ ለመነጋገር እድል ስላገኘ ሁኝ እግዚአብሔርን አመሰግናለሁ አንቺንም ጌታ ባርክሽ እግዚአብሔር አክብርልኝ ማለት ወዳለሁኝ የቅርብ አምላክ የሚል መጽሐፍ አሳትመሻል እንግዲህ በዚህ መጽሐፍ ዙሪያ ነው ዛሬ ቆይታ የምናደርገው መጽሐፉ ዙሪያ ለማለትም እንኳን ይከብዳል ምክንያቱም ህይወትሽ ነውና መጽሐፉ በአንቺው ህይወት ዙሪያ ቆይታ እናደርጋለን ማለት ነው እስኪ ለተመልካቾች ስለ ራስሽ ጥቂት ነገር ባያቸው ራስሽን አስተዋወቂያቸው የሚመጣው ለመረዳት እንዲጠቅማቸው እንግዲህ ስሜ የሻበሩ ይባላለሁኝ አሁን የምኖረው ሮም ነው ከኢትዮጵያ ወደ ሮም ከሄድኩኝ 34 ዓመታት አልፈውኛል በሮም መጀመሪያ 12 ዓመት ከቆየሁ በኋላ ወደ ውጭ እንግዲህ ለተባበሩት መንግስታት ስሰራ ለአለም ምግብ ፕሮግራም ስሰራ ወደ አምስት ዓመት ያት ያክል በተለያዩ ሀገሮች በአፍሪካም በኤዥያም ሀገሮች ስሰራ ቆይቼ እንደገና ወደ ጅማሬ ወደነበረበት ወደ ሮም ተመልሼ አሁን መኖሪያ የነዛ አድርግ ያለሁኝ አገልግሎቴን ፈጽሜ እንግዲህ የጌታን ስራ ደግሞ ለማድረግ ለመስራት እሞክራለሁ ጌታ እንደረዳኝ ከዛም የመጀመሪያ እርምጃ እንግዲህ ይሄ ነው ስለ ልጆች ጥቂት በይ ሁለት ልጆች ከእኔው የወለድኳቸው ሁለት ልጆች አሉኝ አንዲት ደግሞ ከህፃንነቷ ጀምር ያሳደግኳት የኔው ልጅ በጣም የምወደ የታናሽ ወንድሜ ልጅ አለች እሷ ርብቃ ከሳሁን ትባላለች የእኔ ልጆች የፍታሄና ህሊና ዘውዱ ይባላሉ የሚኖሩት ህሊና በዋሽንግተን ዲሲ የወፍታሄ ደግሞ በፊላዴልፊያ ነው እንግዲህ በያገሩ ከኔው ጋር ሲዞሩ ቆይተው መጨረሻ ትምህርታቸውን በአሜሪካ አጠናቀው አሁን ሁለቱም ምስራ ላይ ናቸው ርብቃ በእንግሊዝ ሀገር የመጨረሻ የሶስተኛ ዓመት ተማሪ ነች ሰኔ ላይ ትመረቃለች እንግዲህ እሷም አብራኝ እንግዲህ በያገሩ የዞረች ጌታን በጣም የምትወድ ልጅ ነች እግዚአብሔር ይመስገን እንግዲህ ቅርብ አምላክ በሚል መጽሐፍች ነው ከኔ ጋር የተገናኝ ነው መጽሐፉን አንብቤው አንብቤዋለሁ ማለት ሳይሆን ወደ ውስጥ ያስገብቸዋለሁ ማለት ይቀለኛል ምክንያቱም እያንዳንዱ ታሪክ ህይወትም ያለበት እያንዳንዱ ስፍራው ላይ የተገኘው እስኪመስለኝ ድረስ በሚደንቅ አቀራርብ ነው ያቀረብሹም ከዚህ በፊት ብዙ መጽሐፍት የጻፍሽ ነው የሚመስለው ታሪኩም ደግሞ የጌታ ታላቅነት እጅግ የጎላበት ስለሆነ በጣም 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 የሚስብ እና አስቀምጡኝ አስቀምጡኝ የማይል ነው ምንም እንኳን ፕሮግራሜ የተጣበበ ቢሆንም በሁለት ቀን ነው አንብቤ የጨረስኩት እኔ መጽሐፉን ማስቀመጥም አልቻልኩም ነበር ከጀመርኩኝ በኋላ እና የግማሽ ምእተ አመት ዳሰሳ ነው ይሄ መጽሐፍ ሀምሳ አመታትን የተጓሻቸውን ጉዞች ከእግዚአብሔር ጋር ያለፍሻቸውን መንገዶች ሁሉ ያሰፈርሽበት መጽሐፍ ነው እና ከመጀመሪያው በጣም ያስደነቀኝ ነገር እግዚአብሔር እንዴት እንደሚናገርሽ መርጠሽ ነበር እና እንዴ ለካ መምረጥ ይቻላል እንዴ የሚል ጥያቄ ውስጥ እንድገባ አድርጎኛል እንድትናገረኝ የምፈልግበት መንገድ በህልም እና በድምጽ ብለሽ አስቀምጠሽለት ነበር ና እስኪ ይህንን አጋጣሚ ነገሪን እንግዲህ በፊት ጌታን ሳላውቅ መጽሐፉ ላይ እንደዘረዘርኩት በቃ እንደ ማንኛውም ሰው ብዙውን ነገር እንደፈለግኩ የሚሄድበት አይነት ነበርኩኝ ማለት ነው እና ሁላችንም ስንኖር ሀሳብ አለን በልባችን የሚመጣ ነገር አለ በአእምሯችን ከጉጉታችን ከስጋችን ወይ ደግሞ አንዳንድ ጊዜ ደግሞ መንፈሳዊ ከሆነ ነገር ግን ትንሽ ወደ መጽሐፉ ገባ ብዬ ጌታን ከፈተንኩ በኋላ ጌታን ካመንኩ በኋላ እጀን ከሰጠው በኋላ ከዛ በኋላ እንደ በፊቱ መኖር አልሆነልኝም በሀሳቤ በፈቃዴ ፈለኩትን ሰምቼ ፈለኩትን አድርጌ ፈለኩትን መርጬ የማደርገው ነገር አልሆነልኝም እና ከጌታ ጋር ጉዞ ከመረጥኩ በኋላ ከፍተኛ ፈሪሃ እግዚአብሔርና አክብሮት በውስጥ ስለገባ ደግሞ ልጅም ስለነበርኩ በጌታ በጌታ ልጅ የሆነ ሰው ምን እንደሚጠየቅ ምን እንደማይጠየቅ አያቅም በየዋህነት ጠየቅኩኝ በየዋህነት ሌላ ምንም ገና መጽሐፉንም በቅጡ ሳላነብ መጀመሪያ ልክ እንደ ፊክሽን ካነበብኩት በኋላ ጠለቅ ብዬ መግባት ስጀምርና የጌዲዮንን ታሪክ ካነበብኩ በኋላ ሁኔታዎች ከተለወጡ በኋላ ፍርሃት ሲኖር እንግዲህ ጌታ እንደሚናገር ጌታ እንደሚሰማ ጌታ መልስ እንደሚሰጥ ሁሉንም ማየው የኔ መሻት ከማጋ ይሆናልኩኝ አሁን ከራሴ ጋ ከኑሮዬ ጋ እንደ በፊቱ በአለም እንደማደርገው ነው ወይስ እንግዲህ ከጌታ መንገድ ጋ እና በውስጤ ብዙ ነገር ስላለ እንግዲህ ጌታን ተናገረኝ ካልኩኝ የተናገረኝን አምኘ ፈጽሜ ልቀበል በሀሳቤ ልመራ ካልኩኝ ደግሞ ብዙ ነገር ውስጥ ልገባ ነው እዚህ ውስጥ መጀመሪያ ያስገባኝ እንግዲህ ቤተ ክርስቲያን መሄድ ስጀምር ገና በቅጡ ጠለቅ ብዬ ሳልገባ ጌታ በዛች ጸጥ ባለች ድምፅ ተናገረን ጌታ ለልቤ የተናገረን ጌታ ለመንፈስ የተናገረኝ የሚሉ በጌታ የበሰሉ ወንድሞችና እህቶች አየው ለእኔ አዲስ ነገር ነው ይሄ እንግዲህ ጌታ እንዴት ለልብ ይናገራል በእኔ ልብ ብዙ ነገር አለ በእኔ ሀሳብ ብዙ ነገር አለ ብዙ ነገር ይመላለሳል በጣም ፈጣን የሆነ በብዙ ነገር የተሞላ አእምሮ ኖሮኝ የትኛው ጌታ የጌታ የትኛው የሌላ ብዬ እንዴት ልወቅ ስለዚህ አሁን በጌታ መንገድ መራመዱን ወድጄ መርጬ ፈቅጄ የኔ ካደረኩ በኋላ ጌታ እንግዲህ በቃ ለልቤ አትናገረኝ አባቴ እኔ በልቤ ብዙ ነገር አለ ስለዚህ ከአንተ የሆነውን ለይቼ እንዳቅ ወይ በድምፅህ ተናገረኝ ወይ ደግሞ በህል አሳየኝ በቃ ካየሁት አምናለሁ በህልም ደግሞ ብዙ እያሳየኝ ነገር ነበር በድምፅ ደግሞ እንደዛ መባል እንደሌለበት ሁሉ አላቅም ጊዜ በቃ ህፃነኝ በጌታ ጌታ ሆይ በቃ እንግዲህ እንድትናገረኝ ይፈልጋለሁ የምትናገረኝ ግን ለልቤ አይደለም ለመንፈሴ አይደለም ለራሴው በጆሮዬ ወይም ደግሞ በህልም አሳየኝ የሚገርምሽ ነገር ግን እግዚአብሔር በእምነት በእምነት እና በንጹህ ልብ የጠየቅ ነው በፍጹም አይንቅም ልጅሽ አምናሽ ወይ አምኖሽ የጠየቀሽን ነገር አትከለኪም ማለት በቃ በየወህነት ጠየቁት ሰጠኝ በቃ ላለመሳሳት ካለሽ የእግዚአብሔርን ሀሳብ ላለመተላለፍ ካለሽ ጥማት የተነሳ ነው እርግጠኛ የሆነውን ነገር ሰምተሽ ለመራመድ ካለሽ ነው ከዛ ጋር አብሮ የሚሄደው ነገር ደግሞ ከተናገረን በኋላ ተናገረን ብለን ከተናገር ነው በኋላ ደግሞ መታዘዝም ከሆነ መታዘዝ ምሪትም ከሆነ መቀበል ማድረግ ደግሞ ይጠበቅብናል ጌታ ተናገረን ካልነው በኋላ ከተናገረም በኋላ ደግሞ ልክ በሀሳባችን ተመላልሶ ሀሳባችን እንደምንለውጠው አይሆንም ግን ጌታ በጣም ቅርብ ስለሆነ በጣም በቃ ከስትንፋሳችን በቃ አሁን ትንንሽ ልጆችን የምንሰማውን ያክል ትልልቆችን አንሰማም አደል ህጻናቶችን እንሰማለን በቃ በዛ ለመንኩት ሰጠኝ ብዙ በዛ ውስጥ ብዙ እንትን ተብያለሁኝ ልክ አይደለሽም ተብያለሁኝ እኔ ግን በቃ ከአባቴ ቅፍ መውረድ አልፈለግኩም ህፃን እንደሆንኩኝ መቆየት ፈለግኩኝ በቃ ማርያም የተሻለውን መርጣለች ከተባሉ በኋላ ነው አንዳንድ አገልጋዮችም ተወት እንጂ ብዙ ተነቅፍ ይሄ ስጦታው እንግዲህ ቀጣይነትም የኖረው ሀምሳ አመት የሆነዋል እንግዲህ ስጦታ መጽሐፍች ላይ እንደተገለጠው እና ቀጣይነትም የኖረው ሰምተሽ ስለታዘሹ እና ስላስተናገድሹ ይመስለኛል እኔ አንዳንድ ጊዜ እግዚአብሔር ነገር እንሰማና የማናደርገው ከሆነ እንሰማና ከሆነ መንገሩም ብዙ ጠቀሜታ ስለማይኖረው ጌታ መናገሩን ያቆማል የሚልነት አለኝ ትክክል ነው ትክክል ነው ያንን ጥያቄ ስጠይቅ አብሮ የሚሄደውን ነገር በሙሉ ተቀብየ ነው ተቀብዬ ነው በቃ ከተናገርከኝ ይታዘዛለሁ ከመራኸኝ ደግሞ የሚመራን ወደ መልካም ነገር ነው ይህንን ደግሞ እናውቃለን የኛ የራሳችን ፍላጎት ሲሆን ፈተናም ውስጥ ልንገባ እንችላለን አደለም ጌታ ተናግሮን ጌታ መርቶን ጌታ ሳይቶን አንደኛ ይፈጸማል ሁለተኛ መልካም ነው ለእኛ ጥቅም ለእርሱ ክብር ይሆናል እውነት ነው ይሄ ህልመኝነትሽ እንግዲህ መጽሐፍች ላይ እንደተጠቀሰው ከአምስት አመትሽ ጀምሮ እዛ አካባቢ ገና ትንሽ ልጅ ሆነች ጀምሮ ልጅ ህልማያዊም እየተባለም እየተገሰጽሽም አንዳንድ ጊዜም ደግሞ በሚያስደነግጥ ሁኔታ ያየሽ ህልም ተግባራዊ ሲሆን በቃ ተዋታት ገጽዋት እየተባልሽም አብሮሽ ያደገ ነገር ነውና እኔም በጣም ያስገረመኝ የዛሬ አባዘጠኝ ዓመት ያየሽውን ከመንፈሳዊ ነገር ጋር የተያያዘ እንደቀድሞ በሰፈር ውስጥ ስለሚፈጠረው በቤት ውስጥ ስለ ሆነው ሳይሆን ከመንፈሳዊ ነገር ጋር በተለይም ደግሞ ከዘመን ፍጻሜ ጋር የተያያዘ ከ49 ዓመት በፊት ያየሽውን ህልም ልክ እንደ ዛሬ እንደታየ ህልም አስታውሰሽ የመጻፍሽ ነገር አስገረመኝ ትናንትና ማታ ያየነውን እንኳን ዛሬ ለሰው ስንነግርኛ ይመስልናል ይመስለኛል እያለ ነው እንዴት ነው እንደዚህ ሰዓት ትረሹ ከ ዓመት በፊት ያየሽውን ህልም የጻፍሽ አንደኛ ነገር በጣም የሚገርመው ስለዚህ ስለተሰጠኝ መልእክትም ምንም እውቀትም ግንዛቤ የለኝም ሁለተኛ አስፈሪነቱ የዛን ጊዜ በቃ እኔ ከአእምሮ የላወጥ ብፈልግ ልክ መልሶ መልሶ ይመጣል ህልምና የሚረሳ የሚረሳና የማይረሳውን የምንለየው እውነተኛ ህልም ከሆነ አንደኛ ነገር አይረሳም ሁለተኛ ተፈጻሚ ነው ሶስተኛ መልእክት አለው መልእክት አለው በዛ ወቅት እኔ ምንም በማይገናኝ ነገር ስለ ጌታ አንድ ነገር ሳላቅ ይሄ መጣ ልክ ትናንትና ማታ ዛሬ ሊነጋ ሲል እንዳየሁት እያንዳንዷን እንዲትል የጌታ ስለሆነ አይረሳም ጌታን እንኳን ባልተቀበልሽበት ወቅት ነው ባልተቀበልኩበት ወቅት ምንም አንድ ነገር ሳላቅ ተናገሪ ስባልም ፈርቼ ሸሸው ነገሩ አስፈሪ ቢሆንም ግን የጌታ ስለሆነ ሌላ ህልም በመካከል ብዙ ነገር እናያለን እኮ ብዙ ህልም አይቼ ተፈጽሞ ረሰዋሉ አይቼ ተፈጽሞ ረሰዋሉ እዚህ ውስጥ ያቀረብኩት ከብዙ በጣም በጥቂቱ ነው ግን የጌታ ስለሆነ እውነት ስለሆነ ህይወት ያለው ነገር ስለሆነ ጌታ ሊያስተላልፈው የፈለገው መልእክት ስለሆነ ሊረሳ አይችልም በፍጹም ሊረሳ አይችልም ምክንያቱም ጌታ ምን እያለን ነው እኔ የዛን ጊዜ ያየሁትን አለመርሳቴ ሳይሆን እኔ ስሸሽ ይህንን መልሶ መልሶ እያስታወሰ በሌላ በተመሳሳይ መጨረሻ ላይ አይተሸዋላንችም ህንድ እንደገና እንዴት አይነት ስለ መጨረሻው ዘመን ያሳየኝ እና የጌታ አላማ ስለነበረበት ልርሳው ብል ልሽሸው ብልም አልቻልኩም ራሴን በብዙ ነገር ያጠመድኩበት ጊዜ ራሴን ቢዚ ለማድረግ የሞከርኩበት ጊዜ ነበር ግን የጌታ ከሆነ አይረሳም ይህን ተምር ያለሁ ኔ ቅሸት ይረሳል አይፈጸምም ህልሞች እናያለን ሁኔታው ከተፈጸመ በኋላ እንረሳዋለን አደለም ግን ይሄ ገና ሊመጣ ያለው ስለሆነ ወቅታዊ ነገር ስለሆነ እውነት ስለሆነ ዳግም መምጣቱ በዛ በልጅ አእምሮዬ እርሱን ባላወቅኩት አእምሮዬ ውስጥ እንዳይወጣ አድርጎ አተመው በቃ አተመው እና ልረሳው ሞክር ያለሁ ብዙ ጊዜ ሞክር ያለሁ እንዲሁ አንዳንድ ነገሮች ሲፈጠሩ በዛ አካባቢ ወየመሬት መንቀጥቀጥ ሲሆን ወይ ጎርፍ ማጥለቅለቅ ሲሆን ወይ ህዝብ በእንደዚህ በሳተ ጎሞራ እንደዚህ ሆነ ሲባል ብዙ ነገሮች ሲከሰቱ በተለይ በዛ ወቅት በተከታታይ ሲከሰቱ ልረሳው በጣም ብዙ ሞክር ያለሁ አልቻልኩም ምክንያቱም ይሄ ገና ሊፈጸም ያለ በቅር በቅርብ አሁን ደግሞ በተለይ በቅርብ የሚፈጸም ነገር ስለሆነ መርሳት አልቻልኩም የጌታ አይረሳም በቃ የጌታ ስለሆነ እንግዲህ መጽሐፉ ላይ ገብተው እንዲያነቡት ተመልካቾቻችን እንዲጓጉ ህልሙ ምን እንደሆነ አነነግራቸው መጽሐፉ ላይ ያገኙታል ቅርብ አምላክ የተሰኘው መጽሐፍ ላይ ይሄ ከ አመት ዓመት የታያት ልህታችን ይሄ ህልም አሁንም እንደገና በመጨረሻ እስከ መጨረሻ ድረስ ይዟት 49 ዓመት ሙሉ አለቀያት የህይወቷ ዋና መልእክት ዋና አገልግሎት ሆኖ የቀጠለ ነው በመጽሐፉ ላይ ታገኙታላችሁ ማለት ነው እኔን በጣም ያስገረመኝ ነገር ጌታን ከማግኘትሽ በፊት የማየተሽን ነገር ይሄንን ህልም ሳስተውለው እኛ የሚመስልን ሰይጣንን ክጃ አለሁኝ አለምን ክጃ አለሁኝ ኢየሱስ ክርስቶስን ተቀብያ ያለው ያልን ቀን የእግዚአብሔር ፕሮግራም ውስጥ የምንገባ እግዚአብሔር ልክ የዛን ቀን በእኛ ላይ የሚሰራውን ነገር ገና ማቀድ የሚጀምር ይመስለናል ግን ለኤርሚያስ እንዳለው በሆድ ሳልሰራ አውቅ ያለሁኝ እንዳለ እግዚአብሔር አንቺ ያንን ኮሚትመንት ከማድረግሽ በፊት ጌታን ከመቀበልሽ በፊት እንኳን በአንቺ የሚሰራውን ነገር ቀድሞ ያሳይሽ ነበረ እነዚህን የተጠሙ ድሆች ይህንን ውሃ የሚያጠጣልኝ ማን ነው የሚል ንጉስ በህልምሽ አይተሽ ነበረ ይህንን ደግሞ ለመረዳት አ 5 ዓመት ፈጀብሽ መጽሐፍሽ ላይ እንደተናገርሽው እና ለምንድን ነበረ እንደዚህ የሆነው ምክንያቱም እኔ ስለ ጌታ ባለማወቄ ውሃ ጠጭልኝ ስባል ውሃን በአካላዊ ውሃነቱ ነው የተረዳሁት ሌላ ምንም ልረዳበት የሚችል መንገድ አልነበረም ውሃ ጠጭልኝ እሻ ጠጣለሁ በዚህ በ 5 ዓመት ዘመናት ላደርግ ጌታ ባስቻለኝ ወቅት ጀምሮ ያንን ማድረግ ጀመርኩኝ በተለያየ መንገድ መጽሐፉ ላይ እንዳነበብሹ የማየው ስለ ውሃ ነው ስለ ጌታ በጣም ድንቅ የሚለኝ እስኪገባን ድረስ አይተወንም አይተወንም በፍጹም በተለያየ መልኩ በተለያየ ጊዜ ውሃ ፍለጋ ስሮት ታገኝኛለሽ በህልሜ በውን ደግሞ ውሃ ከሚያወጡ ድርጅቶች ጋር በመተባበር የሚጠጣውን በእኔ ቤት ፊዚካል ውሃ ነው በእኔ ቤት አካላዊ ውሃ ነው አጠጭልኝ የተባልኩት ስለዚህ እንደው ቆም ብዬ አለማሰቤ ጌታን አለማወቄ በዛ ወቅት አአምስት ዓመት እንዲፈጅብኝ አድርጓል የተሰጠችኛች የተለየች እንቁ ቀዳዳም የላትም እኮ ውሃ ማስገቢያ የላትም እንኳን ያንን ሁሉ ያየሁትን ህዝብ የሚያጠጣ ውሃይቅርና በስፒል ጫፍ እንኳን ጠብ የሚል ነገር የለባት ያንን አስተውዬ ጌታን አውቄ ቢሆን ኖሩ ምንድን ነው ጌታን ካወቅኩኝ በኋላ ጌታን ካወቅኩኝ በኋላ መጨረሻ ላይ ስራ ትንሽ ጊዜ ሲቀረኝ ነው ሬሺ ፊዚካል ውሃ ፊዚካል ውሃ ነው ይሄ ውሃ አካላዊ ውሃ ነው በመጽሐፍ ቅዱስ ውሃ ምን እንደሆነ መርምረሽ ልታውቂ ሞክረሻል የሚለውን በቃ ለመረዳት ብዙ ጊዜ ፈጀብኝ አንድ ሁለተኛ ነገር ደግሞ ከዛ ውስጥ አብሮ የነበረው እንዲህ ብለሽ ተናገር የሚል ዳግም ለመምጣቴ ያ ከላይ የሚወርደው ፀሐይ አውጥቶ ሲናገረኝ ዳግም ለመምጣቴ ሌላ ምን ምልክት ትሻላችሁ ብለሽ ተናገሪ ሲለኝ ጌታን ካወቅኩ በኋላ በሁለት ከፈልኩት እንግዲህ ይንን ማለት ነው አንደኛውን እሺ ጌታ ሆይ አጠጣለሁ ውሃ አጠጣለሁ በቃ ጉድዋድ ከሚቆፍሩ ሰዎች ጋር ስንት ቦታ እንደተባበርኩ እንግዲህ ጌታ ያውቀዋል ሌላውን ነገር ግን ጌታ ሆይ ሰው ፊት አታቁመኝ እሰው ፊት አታቁመኝ ሂጂ ተናገሪ የተባልኩትን በዚህ ፕሮሰስ ውስጥ በግማሽ ታመት ፕሮሰስ ውስጥ ሁለተኛውን እኮ በገባኝ መልኩ ለእኔ በአካላዊ ውሃነቱ በገባኝ መልኩ ታዘዣለሁ አልታዘዝ ያልኩት ግን የመጀመሪያውን ነው እንዲህ ዳግም ለመምጣቴ ሌላ ምን ምልክት ትሻላችሁ ብለሽ ተናገሪ የሚለውን እሱን አልተናገርኩም እግዚአብሔር ለምን በትዕግስት ምሮ ያዘኝና ተከታተለኝ የሚለው ሲገባኝ ግን እንደዛ ያደረግኩት ከአክብሮት የተነሳ ከፍርሃት የተነሳ እኔ ባንተ ፊት ፊት ልቆም ብቆ አይደለሁም የሚል ፍርሃት በውስጤ ስለነበረ ያንን እንድሸሽ አደረገኝ ጌታ ሆይ አገልጋዮችህን ዝቅ ብያገለግላለሁ እንጂ እኔን በሰው ፊት ቆመ ቆሜ እንዲህ አድርግ ጌታ እንዲህ ይላል ብለሽ ተናገሪ እንዳትለኝ ስለ ዳግም መምጣትም ቢሆን እና ማህር አምላክ ስለሆነ አለመታዘዜን ተወት አድርጎ በቃ እስኪ ገባኝ ድረስ በቃ ደግሽ ውሃ ታጠጭልኛለሽ አጠጪ ግድ አጠጪ እያለ መጨረሻ ላይ ሲደርስ ግን ሲገባኝ ሁሉም ነገር የፈረሰብኝ ፈረሰብኝ የምልሽ ስራ ላይ በነበርኩበት ጊዜ ይሄንን ነገር ከሚያደርጉ ክርስቲያን መንፈሳዊ ድርጅቶች ጋር ተባበርኩ ቃሉንም ከሚዘሩ ጋር በቲቪ የሚሆን በሌላ ቢሆን የቻልኩትን ያክል ስፖንሰር አደረግኩ በኋላ መጨረሻ ላይ ግን በቃ እንግዲህ አሁን አሁን ውሃ ጠጣለሁኝ ይህንን ውሃ ማጠጣው ሰው በውሃ ብቻ አይኖርም አደለም ምግብ የሚያስፈልገዋል ሌላ ህጻናቶቹ ያየኋቸውም ህጻናቶች ትምህርት ያስፈልጋቸዋል መኖሪያ ያስፈልጋቸዋል ምናምን አሁን አገልግሎቴን ስጨርስ ኤንጂኦ ከፍቼ ከማንም ምንም ነገር ሳልጠይቅ ለአገልግሎት የሚሰጠኝን ገንዘብ በሙሉ እዛ ላይ ኢንቨስት አደርጋለሁኝ ብዬ ተዘጋጅቼ ለዛ መኪና ገዝቼ ጋሽ ፈራውን ባክህን ነው ስሙ ይሄ ባይሎስ የመተዳደሪያውን እንዴት እንደሚቋቋም ባክህ አግዘኝ ብዬ ሰዎች መምረጥ ደርጅ ደረጃ ደርሼ ሁሉን ጨርሼ ነው የመጥቼ እንዲህ ላደርግ ነበረ ውኋላ ጠጣ አሁንም ከአርባ ምናምን አመት በኋላ ውኋላ ጠጣ ከአርባ አምስት አመት በኋላም ውኋላ ጠጣ ከዛ ፓስተር ቶሎ መጣ ወንድም ጋ መጡ ሽ አሁን አገልግሎትሽን ጨርሰሻል አሁን ምልታደርግ ያስበሻል ሲሉ በቃ ይሄው እንጆ ልከፍት ነው ሄጂ ላጠጣ ላበላ በቃ በዚህ አይነት ውሃ ላጠጣ ረተንቺ ይሄን በጌታ መንፈስ ይሄንን ነገር ውሃ ምን ማለት እንደሆነ በመጽሐፍ ቅዱስ አይተሻሉይ ለመመርመር ሞክረሻሉይ ካሉኝ በኋላ በቃ ሁሉንም ተውኩኝና በጌታ ፊት ወደቅኩ ከዛ በኋላ እንዳልሆነ ሲገባኝ ሁሉም ተገለበጠ በቃ እንጂ እኔማ ውሃ ሳጠጣ ልከርምልሽ ነበር ፊዚካል ውሃ የሚገርም ነገር ነው እኔ የእግዚአብሔር ስራ በሰዎች ህይወት የጀመረውን ነገር እንዴት ያለማቋረጥና ያለመሰልቸት እንደሚያስኬደው ነው ከዚህ መጽሐፍ አንዱ ያየሁት ነገር እና እኛ ስፍራ ልንቀይር እንችላለን ሀሳብ ልንቀይር እንችላለን እግዚአብሔር ግን ሀሳቡን አይቀያየርም በጣም ያስደነቀኝ ከሀያ አመታት በፊት አንድ እንቁ ከአንድ ንጉስ እጅ በህልምሽ ስትቀበይ አይተሽ ነበረና። ያንን እንቁ ይሄ ማለት ሁሉ ጊዜ ወደ እኔ የምትመጭበት ነው በዚህ ካልሆነ በስተቀር ወደ እኔ አትመጭም ተጠንቀሽ ያዥ ብለሽ እንደጠፋብሽና ፈልገሽ ስታገኙ ደግሞ ደግሞ እንዳይጠፋብሽ ግንባርሽ ላይ እንዳሰርሽ መጽሐፍሽ ላይ ተናግረሽ ነበረ ከሀያ ዓመታት በኋላ የእግዚአብሔር ሰው የምንወዳቸው ሐዋርያው ዳንኤል መተው ሲያገለግሉ በመንፈሳቸው ያንን እንቁ በግንባርሽ ላይ እንዳዩት ስትናገሪ በጣም አስደነቀኝ የእግዚአብሔር ስራ በጣም እኔ እንዳልኩሽ የተሰጠኝ ነገር የከበረ ነገር ጠፋብኝ ብዬ ካገኘሁት በኋላ ያ እንዳይጠፋ አሁንም እኮ እኔ አልገባኝም አሁንም እኮ አካላዊ እንቁ ነው የያዝኩት ለእኔ በዛ ወቅት ያ ሁሉ ሲሆን እኮ አካላዊ እንቁ ነው ለእኔ እና በቃ አግኝቸዋለሁ እንዳይጠፋብኝ እዚህ ላይ ያስሬዋለሁ ያለቀ እና ኮንፍረንስ ለንደን ሄድንና በቃ እኔ ልረሳው ነው የምሞክረው እንዲህ አይነቱን ነገር ምክንያቱም ይቺ እንቁ መጀመሪያ በመጀመሪያው ህልም ላይ ማንን ልላክ ውሃ ለነዚህ ለድሆች ቀርቶ እንዲያጠጣልኝ ብለው ዙፋን ላይ የነበሩት ንጉስ የሰጡኝን እንቁ ነው ድጋሚ ያችን ራሷኑ እንቁ ነው እንግዲህ ደግሞ ቤተመንግስት ደግሞ የተሰጠችኝ ስለዚህ እንደኔ በእኔ አስተሳሰብ በቃ ያችን ያለችኝን አካላዊ እንቁ እንዳትጠፋብኝ አሰርኩ እንጂ አሁንም መንፈሳዊ ነገር ውስጥ የለውም በጌታ ምያለሁ አረ በጌታ ሆ ኮ ኮንፍረንስ ልካፈል ነው እና ስትቀበይ ግን በጌታ አልነበርሽም በፍጹም አደለሁም እና እሱ ካለፈ በኋላ መጽሐፉ ላይ እንዳልኩት አንድ በጌታ በእስላም የነበረ ወንድም ቤተ ክርስቲያን መዝሙር ያለበት ቦታ ወስዶኝ ከዛ በኋላ ከፈተንኩ በኋላ ነው ጌታን የተቀበልኩት ያችን ስቀበል ግን ገና ነኝ ምክንያቱም ያንን ካየሁ ከአንድ ከሁለት ዓመት በኋላ ይመስለኛል ያየሁት እና ገና ነኝ የዛን ጊዜ አሁን እንደዚህ ሀሳቤን ሰብስቤ መስማት ነው የምወደው እንኳን በጌታ ሆኝ የዛን ጊዜ ተማሪም ሆኜ እኔ ፊት ሰው አይቀመጥም እንደዚህ ፊት ለፊት እንዲገባኝ ስለምፈልገው እዛ ፊት ተቀምጫለሁኝ ሞቅ ያለ ስብከት እየሰበከ እንደው ፑልፒት ላይ ብሎ አየኝና ወርዶ እንደዚቹ ብሎ የደነቀኝ ነገር መልእክቱን ተናግሮ አንዳንዶቻችን በጣም የሚያበራ አንቁ በግንባራችን ላይ አስረን ስንዞር ለእኛ ግን አይታወቀንም ማለት ነው ተመልሶ ሄዶ ስብከቱን ቀጠለ እና ከዛ በኋላ ግን ያው የጌታ እንደሆነ በኋላ እየገባኝ መጣ እያስተካከልኩ መጣሁ እያስተካከልኩ መጣሁ እና ጌታ እንዲች ነው የሚይዘን ሶስተኛም ጊዜ እኮ ሌላ ነገር እንደገና ጥያን ስቻ እንገቴ ላይ ሳደርገው ያሁሉ እኳለ አይተውም ጌታ ለአላማው ጨካኝ ነው እኛ ከመንገዱ ወጥተን አንፈልግም ብለን እስካልሸሸን ድረስ ሳይገባን ቀርቶ ከሆነ የምንስተው ጌታ እንደ ወሰን በሌለው ትዕግስቱ እስኪ ገባን ድረስ አይተወንም ይከተለናል ይከተለናል ይሄ ትዕግስቱ ነው ኔን በቃ የበላይ የሆነብኝ ይሄ መከታተሉ እና እግዚአብሔር ለዓላማው በጣም ጨካኝ ነው የፍቅር ጭካኔ ነው ታዲያ እውነት ነው ከመጽሐፉ ላይ አንድ ነገር ለማንሳት ብንሞክር ለአአምስት ዓመታት ያህል ወይ በመጽሐፍ ቅዱስ ጥናት ወይም በቤተክርስቲያን ክርስቲያን ካልሆነ መጽሐፍ ቅዱስ እንሳነብ ተንበርክኬ ነው እንጂ ቁጭ ብዬም ቆሜም አይደለም የሚል ነገር አንብቤ ያንን የጀመርሽበትንም አጋጣሚ ተናገርሽ ነበርና እስኪ እሱን እናንሳው እንዴት ነበረ ይህንን የጀመርሽው እንግዲህ በጌታ ያልነበረ የእስልምና ሃይማኖት ተከታይ የሆነ ወንድም በፊት የሰፈሬ ልጅ የነበረ በአጋጣሚ የምሰራበት ቢሮ አካባቢ አገኘሁትና በቃ ደስ ብሎኝ ደግሞ ሁለታችንም የአሜሪካ ስኮለርሽፕ ተጠቃሚዎች ስለነበር እንዲሁ ብቻ እየተወያየን ዝም ብለን ሄድን አራት ኪሎ ብራንች ኮመርሻል ባንክ ነበርኩ የዛን ጊዜ ከዛ በኋላ መዝሙር የሚዘመርበት ቤት ወሰደኝ ከዛ መዝሙር መስማት ትወጃለሽ ወደዛ ነው መወስደሽ ሲለኝ ደነገጥኩ እና ከመቼ ወዲህ ነው ደግሞ የእስልምና ሃይማኖት ተከታይ መዝሙር የሚሰማበት ቤት የሚሄደው ብዬ ብቻ ልጁ በጣም የተረጋጋ ልጅ ስለሆነ እሽ እየገባው ብቻ ታሪክ ሳላበዛ መጽሐፍ ቅዱስ አንብቢ ያለኝ መጀመሪያ ልክ ፊክሽን እንደሚነበብ አልፌ አልፌ አነበብኩና አንብቢ አልኩት አረ እንደሱ አይደለም በጸሎት ነው ይሄ የጌታ ቃል እኮ ህይወት ነው እና በጸሎት አንብቢው ብሎ ሲሰጠኝ እሻልኩኝና ጀመርኩኝ በቃ ፍጥረትን ደስ ብሎኛ ያነበብኩ በኋላ ሌላው ሌላውም እያልኩኝ ሳነብ ሞሩ ቅጣቱ እያስፈራኝ ከፍቅሩ ይልቅ መጽሐፉ ላይ እንደገለጽኩት እኔ ሄጀ መዝሙር ሰምቸወጣለሁ እንጂ ሌላ ሌላው ነገር ጸሎታቸው አይጥመኝ የሚያደርጉት ነገር አይጥመኝ የዘን ጊዜ ስለማይገባኝ እኔ አክራሪ ኦርቶዶክስ ነኝ በዛ ወቅት መጨረሻ ላይ ብቻ ብቢ ሲለኝ እንደምንም መሳፍንት ጋር እና ምዕራፍ ስድስት ማንበብ ስጀምር የገዲውን ታሪክ አገኘው። በቃ እንደኔ አይነት ተጠራጣሪ እኔ በዛ ወቅት ማየት ማመን ነው እንጂ ሌላውን ነገር አልገባኝም የእብራውያን መልእክት ጋር ደረስኩም ገና በተፈጥሮም ለየት ያለ ትንሽ ፈጠን ያለ ነገር እንደነበረች መጽሐፍች ላይ ጠቅሰሸዋል በዛ ላይ ደግሞ በትምህርትም በምንም ያዳብርሽው ያው ነገሮችን ከኢንፎርሜሽን እንዳልሽው ከማየት የማመን ነገር ውስጥ ነበርሽ እና እሱ ነገር ትንሽ እንደተገዳደረሽ አያለሁ አዎ ልክ ብቻ የጌዲዮንን እንትን መጽሐፍ ሳነብ ግን ደስ አለኝ ስድስትን ሳነብ በቃ ታዳ እውነት ከሆነ እዚህ የተባዘተው ላይ ጠሊኑርና ሌላዊ ድረቅ ደረቅ ሆኖ ሊያለ እንዲሁ ጊዜውን ላለመውሰድ ያክል ነው ልክ እዛ ስደርሰው ኦኬ ይሄ ታዳ ልክ ከሆነ ችርችንም ተክል ትንሽ ካልጋም ወርድባት እንዳንንሸራተት እንዳይቀዘቅዘን እናደርግ እንደምንጣፍ ነገር ምንጣፍም አልላት እንደ ፎጣ አይነት ነገር ትንሽ ነገር ነበረችኝ እስቲ ታዳ እውነት ከሆነ ድሮ አለ አድርጓል ሆነ ተፈጠረ የሚለው እውነት ከሆነ ለእኔም እስቲ ታዳ እዝች ጋር እእቺ ፎጣት ይሄ ሌላው ሲሚንቶ በሙሉ ደረቅ ሆኖ ይደራልኩኝ እና እሱን አምብቤ ብቻ ሁለተኛውን ፐርተል አልደረስኩም ተውኩት መጽሐፉን ዘጋው ጸሎትም አይደለም በቃ ብቻ ቻሌንጅ ነው ኖርማል ጥያቄም ሳይሆን ቻሌንጅ ነው እስኪ ያሳየኛ ነው ነገሩ በዛ ወቅት እና ልክ አስተማሪ ፈትን እንደነበረው እንደዛ ነበር ያደረግኩት በኋላ ጧት ስነሳ ልወርድ ስል እንደዚህ ረገጥ ሳርገው በቃ ልክ በቃ የእርጥበቱ ነገር በጣም ዳምፕ ሆኖ በደም በደንብ ውሃ ይዞ በቃ የመጀመሪያ መቸም የጠረጠርኩት ሌላ ነገር ነው ምክንያቱም የነበረችኝ በጣም ትንሽ ቤት ነች ማታ በጣም እፈራለሁ የመታጠቢ መፀዳጃ ቤቱ ውጭ ነው አይ ሌሊት ተነስቼ ሌላ ነገር ሰርቻለሁ አልኩኝና በድግ አድርጌ ወደ አፍንጫ አይወሰድኩ ከዛ በቃ አስወጥቼ እሱን አስደረቅኩና ዲድን ክሊክ ትዛላለኝም በቃ ሄድኩኝ ስራኤ ዋልኩኝና መጣው ከዛ የምሰራውን የማነበውን ሌላ ሌላ ነበብኩና እስኪ ደግሞ አልኩኝና እዛው ምዕራፍ ስድስት ላይ ሁለተኛውን ደግሞ እስኪ አሁን እዚህ ላይ ይሄ ፎጣ ደግሞ ደርቃ ልክ ይሄ ባዘቶ ደረቅ ሆኖ ሌላው ላይ ጠሊ ሆን አደል ያለ እስኪ እንደገና ደግሞ እስኪ በላሳየኝ ደግሞ ደረቅ ትሆንና ስሚንተው ደግሞ ይርጠባልኩኝና እንደዛ ብዬ ተኛሁን እንደዛ ሳደርግ ያደርጋል ብያ አደለም ገባሽ በቃ እኔ ብቻ እንደዚህ እፋን ለእኔ በዛን ጊዜ በቃ ላደለ እንዴት ነው መፈታተኔ ነው ከዛ በኋላ እንግዲህ ብዙ ነገር በአእምሮ ሲመላለስ ያካሁን በፊት ያየሁትም ህልም ሲመጣብኝ ምን ሲልብኝ ሌሊቱን አልተኛሁም እና ወደ ንጋጋት ላይ እንቅልፍ ጣለኝ እንቅልፍ ሲጥለኝ ልታግዘኝ ቤት ውስጥ ያለች የሺ ዛሬ ስራ የለም እንዴ ስትለኝ ብቻ ካልጋዘል እየወረድኩኝና ሊሄድ ስል ደግሞ እንዴትም ብዬ ምንጣፏ ላይ እንዳረገጥኩ በቃ ስሚንቶ ላይ ነው የረገጥኩት እና በቃ ውሃ እና ልክ ያልጋውን እንትን ያስኩኝና ያልጋውን ብረት ያስኩኝና ትንሽ የብረት አልጋ ሲንግል ቤድ ነች የነበረችኝ ያስኩኝና ከመውደቅ ዳንኩኝና የዛን ጊዜ ግን በህወቴ ገብቶብኝ የማያቅ ፍርሃት ውስጥ የገባ በጣም ደነገጥኩኝ ለካ የዓለምን ፈጣሪ የነገስታትን ንጉስ በቃ ፀሐይና ረቃን ምድሪቱን የምናየውን የማናየውን ሁሉ በሳይንስ አለ የምንለውን ሁሉ የፈጠረውን ጌታ ነው የተፈታተንኩት ጌታ ሆይ ምህረት አድርግልኝ ይህንን ነገር አትጸዳውና ምህረት አድርግልኝ ካሁን በኋላ ፈጽሞ አልፈታተንም በዘመኔ ሁሉ አንተን አምናለሁ አንተን አመልካለሁ በቃ እና ካአሁን በኋላ በቃ እኔ ሰረንደር አደርግ ከዚህ ጊዜ ጀምሮ መጽሐፍ ቅዱስን ዝም ብሎ እንደ ታሪክ ወይ ደግሞ ለቻሌንጅ አሁን እንዳነበብኩት አይነት ሳይሆን ህይወት ነው ያንተ ቃል ነው ብዬ በታላቅ ፍርሃት በታላቅ መንቀጥቀጥ በታላቅ አክብሮት ተንበርክኬ ያነባለሁኝ ከዛ ጊዜ ጀምሮ ተንበርክኬ ነው እንጂ ቁጭ ብዬ አንብቤ አላቅም በአንድ ወቅት ለረጅም ጊዜ የምጸልይበትም ጊዜ እና ጉልበቴ ሁሉ በጣም ታመመ እና መርፌ ሁሉ መወጋበት ጊዜ ነበረ የፈለገው ነገር ይሁን ይህንን ቃልን ገብቻ ገብቻለሁኝ ትራስም ደርድሬ ቢሆን አደርጋለሁ እንጂ ፈጽሞ ከዛች ጊዜ ጀምሮ ቁጭ ብያንበብ ያላቅም እንደዛ ቢቆስልም የመጀመሪያ ጥያቄ ሀኪሙ ስፔሻሊስት ጋር ሄጄ ሲያይ የመጀመሪያ ጥያቄ ጠየቀኝ አንቺ ያለሽ እንዴ የዛን አይነት ጉዳት ነው የማየው ካርቲሌጅሽ በሙሉ አልቋላለኝ አይ ግድ የለም የሚተካ ይተካዋል አልኩኝና አሁን ጤነኛ አያመኝ ለምን 12 ሰዓት እና እና ከዛ ጊዜ ገባሽ በዛው ያጠፋሁት ጥፋት የተናገርኩት ንግግር ቻሌንጅ ያደረኩት ነገር በሙሉ በቃ አንድ ላይ እና ጥቂት ጊዜያቶች አሉ ፍርሃት ሬቨረንስ የሬቨረንስ ፍርሃት ውስጥ የገባው የዛን ቀን ስራም አልሄድኩም ምንም አላልኩም ከዛ በኋላ ነው ህይወቴ እንደዚህ የተገለበጠው በቃ እና ከዛ በኋላ ነው ስለ ጸሎትም ጌታ እንደዚህ ከዛ በኋላ ነው በሌላ መንገድ አትናገረኝ ባክ እንግዲህ እንዳልስት እንደ በፊቱ እንዳልሆን በድምፅ ተናገረኝ ወይ በህልም ወይ በራእይ ያሳየኝ ጸሎት አስተምረኝ ብዬ ሰረንደር ሳደርግ ግን መቶ በመቶ ብቻ ልልሽም ከመቶ በላይ ቢኖር ግን በቃ ከውስጤ ሁለንተና ሰጠው በቃ እና ከዛ ጊዜ ጀምሮ ነው እና ማነበው አሁንም ቢሆን እንደዛ ነው አቅም እስካለኝ ጊዜ ድረስ እንግዲህ መንበርከክ እስከቻልኩ ጊዜ ድረስ ከዛ ልነሳም አርባ አምስት አመት ቀላል ነገር አይደለም በጣም በመጽሐፉ ላይ ያየሁት ሌላ አስደነቀኝ ነገር መጽሐፉ ክርስትና ህይወት በቃ ስሙ ዚሆነ አልጋ ባልጋ እንዳልሆነ በደንብ የሚታይበት ነው አልጋ ባልጋ መሆን ብቻ አይደለም እየጨመረ ብቻ የሚሄድም ነገር እንዳልሆነ አንዳንድ ጊዜ ይወጣና ሌላ ጊዜ ደግሞ ይወርዳል ግን በነዛ በመውጣቶች ውስጥ አብሮሽ የሚወጣ በመውረዶች ውስጥ አብሮ የሚወርድ ጌታ ደግሞ እያየሆ ነበረ መጽሐፉን ሳነብና አሁን እንደዚህ ከተደሰትሽበት እንደዚህ እግዚአብሔርን ፈትነሽ መልስ ካገኘሽበት ጌታን እንደ ግል አዳኝሽ ከተቀበልሽበትና በጣም በሀሴት ከተሞላሽበት ጊዜ በኋላ ከሀገር ከመውጣትሽ በፊት ደግሞ አራት ዓመታት እንደ አርባ ዓመት ረዘሙብኝ ያልሻቸው ጊዜያት ታሳልፈሽ ነበረና በዛ ውስጥም ደግሞ እግዚአብሔር እንዴት በእያንዳንዱ ነገር ሲጠነቀቅልሽ መሞትን እፈልጋለሁኝ ብለሽ እግዚአብሔር በህይወት ሲቀይርልሽ እናያለንና ከነዛ አራት ዓመታት ውስጥ ምን ቀረልሽ እስኪ መቼስ እግዚአብሔር ነገርን ሁሉ ለበጎ ይለውጣልና ምን በጎ ነገር ወጣ ከነዛ ከባድ ጊዜዎች ውስጥ ሁለት ነገር በመጀመሪያ ያተረፍኩት በቃ ከጌታ ቀጥዬ ከታናሽ ወንድሜን በጣም ነው የምወደው መጽሐፉ ላይ ብዙ ቀጥዬ የምወዳቸውን ሁለት በጣም ውብ የሆኑ በጣም ጥሩ የሆኑ ልጆች አትረፊ ያለው ከዛ በኋላ የጌታን ታማኝነት ይበልጣየሁ የጌታን ቅርብነት ይበልጣየሁ ለሌላው ሁሉ ትምህርት ይሆናል የሚለው ነገር እንዳለ ሆኖ በዛ ውስጥ እኛ ነገሮችንም ስናበለሻሽ አንድ ጊዜ ራሳችንን አምነን በግሩ ስር ከጣል ጌታ መንገድ እየፈለገ እያባበለ እኔን እያባበለ ሆድ በባሳኝ ቁጥር እያባበለ በቃ ልክ ህፃንን ልጅ እንዲያድርገሽ እንደምታባቢው እያባበለ እኔ አጥፍቼ ነገርን ብልሽትሽት አድርጌ እንደገና ሳለቅስ ሁሉ ያንን ያበላሸውትን አስተካክሉ እንዴት ጌታ እንዳሻገረኝ ይሄ መጽሐፉ ላይ እንደጠቀስኩት ትዳር በብዙ ነገር ሊጀመር ይችላል ዲቴል ውስጥ መግባት የማልፈልገው ቤተሰብም ልጆችም ስላሉ ነው ግን እዛ ላይ ከፍተኛ ጥንቃቄ መደረግ እንዳለበት የቀረልኝ በብዙ ነገር ጌታን ካለማወቄ ወይም ደግሞ ጠበቅ አድርጌ ካለመያዜ የሱን ምሪት አሁን እንደምጠይቀው ያክል ሳይሆን በቃ የለብ ያለ ህይወት በምኖርበት ጊዜ በዛም በጣም ብዙ ዋጋ ከፈልኩ ከፍተኛ ዋጋ ከፈልኩ ግን ለሌላው ማስተላለፍ የምፈልገው ይሄ ነገር አንዳንድ ችግሮች በሚፈጠሩበት ጊዜ ትንሽ ቆም ብለን መፍትሄው ምንድን ነው ጌታ ሆይ ይሄ እንደዚህ ሆነ በእንደዚህ አይነት ነገር መቀጠልም በማንችልበት ሁኔታ በሚሆንበት ጊዜ ትክክለኛው እርምጃ ትክክለኛው ማድረግ ያለብን ከመሰረቱ ከተዛባ ከመሰረቱ ከተሳሳተ ከባድ ነገር ይፈጠራል በተለዩ በልጆች ላይ በልጆች ላይ ከፍተኛ ተጽዕኖ ያመጣል ህይወት ይበለሻሻል ለነገሩ እኔ የተማርኩት ነገር ቢኖር እግዚአብሔር የእንደገና አምላክ ነው ብዙ ነገር ስናበላሽ ያንን ያበላሸነውን እኛ ያበላሸነውን ጌታ ሆይ አበላሽቻለሁ እኔ ግን ያንተ ነኝ ወደ ማን እኔ የሚሄድበት ሌላ ነገር የለንም የለኝም ብለን ጌታው ይህንን እንዴት ላስተካክለው ወይ ደግሞ ከወላጅ ጋር ወይ ከጓደኛ ወይ ወላጅ ስል በተለይ ደግሞ ከቤተ ክርስቲያን ሰዎች ጋር ደግሞ ተቀራርቡ ይህንን እንዴት እናስተካክለው ወደሚል ደረጃ መምጣት እንጂ አንዳንድ ጊዜ የራሳችንን እርምጃ ወይ መፍትሄ ይሆናል ብለን የወሰድነው ነገር ከድጡ ወደ ማጡ ይሆናል ለእኔ ከድጡ ወደ ማጡ ነው የሆነብኝ እና ያተረፍኩት ነገር ለሌሎች ለወደፊት ትምህርት የሚሆን ነገር ይወጣዋል ይሄ ነገር ብዬ ማስተላለፍ የምፈልገው በምንም መንገድ ይጀመር ትዳር በምንም ነገር ይጀመር ላደለው በፍቅር በጌታ ምሪት በምንም ነገር ይሁን እግዚአብሔር የባረከው ትዳር ከሆነ መልካም ከእግዚአብሔር መስመር ውጭ የተጀመረ ነገር ከሆነ እኛን ወደ ፈተና የሚያስገባን ነገር ከሆነ ግን ቆም ብለን ለዛ አንደኛ ጌታ ሆይ ምን ላድርግ መፍትሄው ምንድን ነው እንዴት ከዚህ ማጥ ልወጣ ማለትና ምክር ደግሞ የበሰሉትን ከኛ በፊት በትዳር ያለፉትን በችግርም ውስጥ ያለፉትን ትዳር ሁልጊዜ አልጋ ባልጋ አይደለም አንዳንድ ጊዜ በመልካም ተጀምሮ በመልካም የማይፈጸምበት ጊዜ አለ በመልካም ሳይጀመር ወደ መልካም ነገር የሚመራበት ጊዜም አለ እዚህ ላይ ቆም ብለን ጌታ ሆይ ይህንን ነገር እንዴት ላድርግ እንዴት ላስተካክለው ዘመድ ወዳጆቼ በጌታ የምትቀርቡኝ ምን ትመክሩኛላችሁ ማለት ጥበብ ነው አዋቂነት ነው ያተረፍኩት ነገር ይሄንን ነው እኔ ይሄንን ባለማድረግ የተጎዳው እንደዚህ ቆም ብዬ ባለማሰቤ ከድጡ ወደ ማጡ መግባቴ ብቻ ሳይሆን ከዛ በኋላ ቀጣይ ህይወቴን ጌታ ሪዲም አደረገልኝ ልክ ነው ግን በዛ ወቅት ሳልፍ የራሴን እርምጃ በቃ እኔ እንግዲህ ይሄ ኑሮ መሮኛል ይሄ ትዳር አልተሳካልኝም ስለዚህ ምንድን ነው ማድረግ ያለብኝ ከእንደዚህ አይነት ህወት መሞት ይሻላል በቃ መሞት ይሻላል ስለዚህ አሁን ልጅ አለችኝ እንዴት ልጅ አለችኝ እንዴት ለአድርጋት እሷን በቃ ልጄን ወይ ወንድም ወይ ህቶ ልጀላት ሶስት ወራት ብቼ በቃ ህይወቴን አጠፋለሁ እስከሚል ደረጃ ደረስኩኝ ይሄ ትክክል አልነበረም ይሄ ትክክል አልነበረም ግን ረጅም ጉዞ እጄን አብሮ እንዲህ አድርጎ የያዘኝ ጌታ በኋላ ሁሉን ነገር እያስተካከለልኝ መለወጥ ያለበትን ነገር እየለወጠልኝ በቃ ሲል ደግሞ እሺ ጌታ ሆይ በቃ እምልበት ደረጃ ማስተዋል ያለብን እዚህ ላይ ጌታ ምኩ በቃ ይላል ጽዋው ሲሞላ ጌታ በቃ ይላል ስለዚህ መሸከም የማንችለውን ነገር ተሸክመን እንድንጠፋ ጌታ ፈቃዱ አይደለም ስህተት ስንሳሳት የእንደገና አምላክ ስናጠፋ የምህረት አምላክ ይመልሰናል እና መልካም ልጆች አትርፍ ያለው ትምህርት አትርፍ ያለው እግዚአብሔር ካሁን በኋላ ህይወቴን ያዝ በቃ ባሌም ትዳሬም ሁለንተናዬም ህይወቴም ኑሮዬም አንተነ ብዬ እንድሰጠው ወደዛ መራኝ ይሄ የን የመራኝ ግን እርሱ ከኔ ከኔም ትክክል ካልሆነ አስተሳሰብ ባሻገር ነው ልጆችን እሳት እንንካ ሲሉ ስለሚያምራቸው መልኩ ደስ የሚል ስለሆነ እንካ ሲሉ አንፈቅድላቸውም ወላጆች አይደለም ብዙ ነገር ስል የሚገርመኝ ነገር ደግሞ ልጅ ወልጄ ሁለትወማነ ሶስት ወር አጥፍቼ ረሴን አደለም ያልኩት የፈለግሺው ልጅ ወልደሽ ሶስት ወር ማጥባት ነው ሶስት ወር ታጠብ ያለሽ ልጅሽን በፈለግሽው መሰረት ግን እኔ ለህይወት እንጂ ለሞት አልጠራሁሽም አበላሽ ተሻል እኔ ያስተካክላለሁ እኔ ከለወጥኩት አይለወጥምን እኔ ከነካሁት አይለወጥምን የሚል መልእክት ያለበት ጌታ ብዙውን ነገር እንዴት እየነካ እንደለወጠ አይተናል ዋናው ስህተት ስንሰራ ጌታ ሆይ ስህተት ሰርቻለሁ ወይ ይሄ ነገር ተበላሽቶብኛል ስህተትም ለንሰራ እንችላለን እኮ አጀማመሩ ልክ ካልሆነ ጌታ ሆይ የማልወጣው ማጥ ውስጥ ገብቻለሁና አባክ ህጀን ይዝ ሀውጣኝ ጴጥሮስ አንተ ከሆንክ ጥራኝ ና በለኝ አለው ከዛ በኋላ መራመድ ሲጀምር መስጠም ሲጀምር ጌታ ሆይ ጠፋው ሲለው እጁን ይዘው ወጣው አደለ በቃ ጌታ ሆይ ጠፋሁኔ እስከ ሞት መመኘት ደግሞ ምን ያክል ከባድ እንደሆነ እናያለንና ለወገኖቼ ለእኔ የቀረልኝ ነገር ብትሳሳቱ ምንም አይደል ፐርፌክት እግዚአብሔር ብቻ ነው ሰው በሚሰራው ነገር ብዙ ጊዜ ይሳሳታል ግን ሲሳሳት ቆም ብሎ ጌታ ሆይ እንዴት ላድርግ መፍትሄው ምንድን ነው ማለቱ ይህንን ማስተላለፍ እፈልጋለሁ የሚገርመው ነገር እግዚአብሔር ታማኝ ነው እንዳልሽው ተሳሳትን ማለት በቃ ጠፋን እግዚአብሔር አለቀበት ማለት አይደለም ያለቀውን ነገር እንዳሳየሽ እኔ ከነካውት አይለወጥምን እንዳለው ለመለወጥ መንገድ ጀመረና ሞትሽን ከተመኘሽበት ቦታ ወደ ጣሊያን ሀገር የትምህርት ወደዛ ከመሄድሽ በፊት እንግዲህ መጽሐፍሽ ላይ እንዳለው ኢትዮጵያ ንግድ ባንክ የምትሰር የተከበረ ስራ ያለሽ ሰው የተማሽ ሰው ነሽ እዛ ጣሊያ ነገር ሄደሽ ይሄ ስኮላርሺፕ ካለቀ በኋላ ግን እዛ ለመቅረት በወሰንሽው ውሳኔ ደግሞ ሌላ አሁንም ከባድ ነገር ውስጥ እንደገባሽ እናያለን መጽሐፍሽ ላይ እና እንዴት እንዴት ሆኖ ነው ከዛ ህይወት ከፕሮፌሽናል ስራ ተወጥቶ እንደገና የቤት ሰራተኝነት እንኳን ብርቅ ሆኖ እስከሚፈለግ ድረስ በቤት ሰራተኝነት መስራት ራሱ ተጸልዮ የሚገኝ ነገር እስከሚሆን ድረስ የደረስሽበት ነገር ነበረ ከቤት ሰራተኝነት ደግሞ ተነስተሽ መልሰሽ ወደ ዩጋንዳ አየር መንገድ ዋና ሀላፊነት ደረስሽ በሰው አገር እንደዚህ ይደረሳሉ እስኪ ንገር ጌታ ሲያደርስ ይደረሳል አሜን ከኮመርሻል ባንክ ከወጣሁ በኋላ ህሊናን ከወለድኩ በኋላ ኮመርሻል ባንክን ለቅቅ ያው ገባ ወደ ውጭ የሄድኩት ብሔራዊ አስጎብኝ ድርጅት ነው የላከኝ እና እዛ ስንሄድ ያው ለስፔሻላይዜሽን ትምህርት ነው ትምህርቱ ያው ጊዜ አለው ጊዜው ሲያልቅ እንግዲህ ያለው አማራጭ ትምህርቱ ሲያልቅ ሁሉ ነገር ያልቃል የሚሰጠውም አበል ያልቃል አንድ ውሳኔ ላይ መድረስ ነበረብኝ አሁን አለቀ ትምህርቱ ተመልሽ ሀገር ቤት ብሄድ የሚጠብቀኝን አውቃለሁ በሁለት መንገድ አንድ ትዳሩን በሚመለከት ሁለት ደግሞ ከመልቀቄ በፊት ወደ ሌላ ክፍል እንደተዛወርኩኝ ደብዳቤ ደርሶኝ ነበር እና በሁለቱም አንጻር ግን ከሁሉ ብመለስ ልጆቼ ቢናፍቁኝም የማይሆን ኑሮ ውስጥ እንደምኖር ስለገባኝ ወሰንኩኝ ጣሊያን ሀገር በአብዛኛው የፈለገውን የተማር ሽብቶኝ ለሴቶች ለእህቶቻችን የቤት ውስጥ ሰራተኝነት እንጂ ሌላ ስራ አይገኝም ሌላ አንዳንድ ጊዜ የቱር ጋይድም መሆን ይቻላል አስጎብኝ መሆን ያ ደግሞ ሌላ የሚከተል አብሮት የሚሄድ ነገር አለ ከኔ ጋር ማለት ነው ስለዚህ ከቀረው ያው ግርድና ውስጥ መግባት ነው እንደሱ አይባልም የቤት ውስጥ ሰራተኛ ተብያለሁኝ እና ለእኔ ግን ክብሬ ነው ምንም አደለም እና ለመቅረት ሳስብ ያለው አማራጭ እሱ ብቻ እንደሆነ ሳቅ ብዙ ከተንከራተትኩ በኋላ የምበላው አጥቼ የምገባበት የማድርበት አጥቼ ነገሮች ሁሉ ከጨላለሙ በኋላ ደግሞ ልምዱም አልነበረኝም ዋናው ነገር ደግሞ እኔ ልክ መጀመሪያው ላይ እንደተናገርኩት መጽሐፍ ማንበብ እንጂ የቤት ውስጥ ስራ ስሪ ሲሉኝ እናቴም በጣም እንዳስቸገርኩ ተናግር ያለው እና ኑሮዬ ውሎዬ ወይ ላይብረሪ ነው ወይ ዝላይ ነው ወይም በቃ ሙያ ውስጥም ብዙም የለሁበትም ከዛም ውጭም ከሄድኩ በኋላ ተመልሼ ስራም ከያዝኩ በኋላ እንደዛ አይነት ስራ የሚያሰራ ልምዱም አልነበረኝም እንደምታውቂው ሀገራችን የዛን ጊዜ የዛሬ ስንት ዓመት ሰላሳ አምስት አመት አካባቢ ጥሩ ስራ ካለሽ በጣም ቆንጆ ስራ ነበረኝ ገንዘቡ ስላለ ቤትም ቢሮም መስራት ስልአይ አትገደጅም እና በተረይ እዛም ገብቼ ስራ ስለማልችል ተጎዳሁ ላገኝ ያልቻልኩት ለዚህ ነው ይህን መስራት ትችያለሽ አልችልም ያንየቤት ውስጥ ስራዎችን እና በከባድ እህቶቻችንን የሚያሰሩት እዛ እና እኔ ያልምዱም አልነበረኝም እና ሞክሬም እንደው መጽሐፉ ውስጥ አንብበሻል መጨረሻ ላይ አሮጊት ጥበቃ ተገኘልኝ ሌላውን አልቻልኩም አንዱ ጋር ቀኑ ሙሉ አራት ክፍል ቤት አምስት ክፍል ቤት ከስር ከስሬ እየተከተለች ያልጸደም ያልጸደም ይህን እንዲያድጊ ካለች በኋላ እንደገና ልብስ ጠቢ ስትለኝ የሌለ ወገብ ከየት ይምጣ ከዛ በኋላ አሮጊት ጥበቃ ተብሎ አንዲት ትልቅ ሴት ያሉበት ገባሁኝ ግን እውነቱን ተናግሬ ነው ስራ መስራት ትቻለሽ አልችልም ለመማር ግን ዝግጁ ነኝ አንድ ብቻቸውን ናቸው ያው አጫዎች ነው የሚፈልጉት ብዬ በኋላ ቀላል ቀላሉን ነገር ትችላለች ብለው አልጋማን ጠፍትሽ ያለሽ አሉ ይችላለሁ አልኳቸው እኚህ ሰው በፊት ብዙ ሰራተኞች የነበሯቸው ባለቤታቸው በህይወት የነበሩ ጊዜ ብዙ ሰራተኞች የነበሯቸው ሴት ናቸው ከዛ ሻንሻ አንጥፍ ያልገውን አሉ ገባሁኝና እንደቻልኩት አነጠፍኩኝ ትንሽ አንከስ ስለነበረ ውዱላቸውን ያዙና መጡና ከት አሉና ሳቁ ይህ አልጋ ተነጠፍ አሉኝ ሲ ስኞራ አሁ አንጥፍ ያለኋልኩኝ ስሚ አልጋ ተነጠፈ የሚባለው በጣም ተወጥሩ ሳንቲም ማንጠር ሲችል ነው አንቺ ሽባ አሸቀው ይመስል ወታ ትፈሽ አንጥፍ ያለሁት ያለሽ አሉኝና በቃ ወደ ለቅሶ የገባሁ እንደገና ማለት ነው በኋላ ብቻ ሌላም አሰራሪ አልጣማቸውም ጎረቤት ጠርተው አሳቁብኝ ሲያስቁብኝ ሳለቅስ አዘኑልኝ አምራራልኝ አምራራልኝና በቃ አንድ ሁለት ቀን ተምትሰራ ያው ግን ሌላውን ስራ መስራት አይቀርም እና እዛ ከባድ ነው እንደኛ አይነት በሀገራችን በእናትና በአባት እጅ ወይም ደግሞ በቢሮ ተሞላ ቀን ለኖር ሰዎች የሚያሳዝነው ደግሞ ብዙዎች ወገኖቻችን በቃ ከጥሩ ቤተሰብ ከጥሩ ኑሮ እየወጡ የማይወጡበት ነገር ሁሉ ይገባሉ አንዳንዶቹ ደግሞ በጣም ተቸግረው የዛን ጊዜ እኔ እንደዛ በሆንኩበት ጊዜ የወጡት በአብዛኞቹ በደርግ ዘመን ነው እና ብዙ ነገር ለመሸሽ ለማምለጥ የወጡበት ጊዜ ነው እና አዎ ከጥሩ ስራ ተነስቼ ሰርቻ አለሁኝ ግን የሚያሳፍረው መስረቅ የሚያሳፍረው ሌላ ሌላ ነገር ነው እኔ ደስ ብሎኝ አሁን ጣራ ላይ ወጥቼኔ እኮ ጌታ ከቤት ውስጥ ሰራተኝነት አንስቶ ነው የአየር መንገድ ስራ እስኪያጅ ያደረገኝ ብዬ በጮ ደስታውን አልችለውም ምክንያቱም ጌታ ብዙ ነገር ያደርግልናል አደለ የሚያደርገው ግን አንድ ሚስጥር አለ አንድ ሚስጥር ከጌታ የተማርኩት ነገር ቢኖር ብዙ በብዙ ነገር አልፈን ከብዙ አውጥቶን ብዙ ማለፍ የማንችላቸውን ነገሮች ካሳለፈን በኋላ ሞቅ ሲለን ሁሉም ገንዘቡም ሲመጣ ስራውም ሲመጣ ክብሩም ሲመጣ ዝናውም ሲመጣ እንረሳለን ጌታ ክብሩን የሚጋራ ሰው አይፈልግም ያደረገልንን በቃ አክኖሌጅ ማድረግ አለብን ጌታ ከኛ የሚጠብቀው ብራን ሰጠው በኋላ ብሩና ተርፍርፎ ሲሰጠኝ ወይ ጌታ ሆይ አሁን በፊት ተቸግሬ ነበር የሰጠኝን አሁን እንስሃ እንለው የሁሉ ባለቤት ነው አደለ ግን ውለታውን አለመርሳት ከምን እንዳነሳን እንዴት አይነት ገደሎችን እንዳሻገረን ልንወጣው ከማንችል ማጥ አውጥቶ እንዴት በከፍታ እንደሚያራምደን ይህን ሁሉ ያደረገው ከራሱ ብቻ እንደሆነ ይህንን አውቀን መናገር አለብን ጌታ ከኛ የሚጠብቀው ይህንን ብቻ ነው ይሄ መጽሐፍ ሀያ አንድ ምዕራፎች አሉት ሀያ አንዱም ሲጻፉ ለጌታ ምን ክብር ያመጣል ሰውን ምን ይጠቅማል ለጌታ ግን ምን ክብር ያመጣል በሚል ነው ምክንያቱም ጌታ የሚያመሰግነኝ እሱ ያከብረኛል ነው የሚል እና ዋናው ነገር ምስጋና ነው እና ከቤት ውስጥ ሰራተኝነት አዎ ከጥሩ ስራ ወጥቼ የቤት ሆንኩኝ ከቤት ውስጥ ሰራተኝነት አውጥቶ ደግሞ እንደገና ሁለት ከአንዴም ሁለት ጊዜ በድል አሻገረኝ እውነት ነው እና ከአየር መንገድ ስራ አስኪያጅነቱ ደግሞ እንደገና እሱም አበቃና በጣም ይገርማል ሁኔታው ይወጣል ይወርዳል የማይወጣ የማይወርድ ከአንቺ ጋር ኮንስስተንት ሲሄድ ያየሁት ጌታን ብቻ ነው ከዛ ደግሞ እንደገና ወርደሽ በተፈጠሩት ሁኔታዎች ተመልካቾች ሲያነቡት ያገኙታል ያለውን ዝርዝር ሁኔታ ተመልሰሽ ደግሞ የአለም የምግብ ድርጅት የመጀመሪያ ስራ ልትጀምር ስትሄጂ የሰጡሽ ስፍራ ደግሞ ከሁሉም ዝቅተኛ የሚባልእና ቢሮ ውስጥ ደግሞ እንደዛ ባለስልጣን እንዳልነበርሽ እንደ ተላላኪ ያናቀብኝ ይህንን አምጭልኝ የወንድምሽን የዶክተር ካስዬን አባባል ተጠቅመሽ ክርስትና በመስኮት ወጣ እስከምትይ ድረስ የሚያደርስ ነገር ውስጥ ደግሞ ገባሽ የሚገርም ነው እንግዲህ እነዚህ የሚያስደንቁ መውጣትና መውረዶችን አይተናል እንዴት ክርስትናሽ በመስኮት ሾልኮ እንደወጣና ሌሎችንም ተያያዥ ነገሮችን በጣም ብዙ ያላነሳናቸው ነገሮች አሉ በየአገሩ ስትሄጂ እግዚአብሔር የእውነት መጀመሪያ ላይ እንደጸለሹ እንደተናገርሽው እያንዳንዱን የስራ ጊዜሽን እና እያንዳንዱ ሀገር የነበረሽን ቆይታ እንዴት ለክብሩ እንደተጠቀመበት በየሀገሩ እንዴት ጣልቃ እየገባ እግዚአብሔር ነገሮችን ለክብሩ ሲቀይር እንደነበረ እናያለን የዛሬውን ሁሉን ከሰዓት አንጻር ዚጋ እናቆም እና እኛ ጨዋታችንን እንቀጥላለን ተመልካቾቻችን ቆይታችሁን ከኛ ጋር ስላደረጋችሁ እጅ ጋር ርገን እናመሰግናለን አሁን በተናገርኳቸው ርዕሶች ደግሞ በቀጣይ ሳምንት የምናገኛችሁ ይሆናል እስከ ሳምንት ድረስ መልካም ቆይታ ይሆንላችሁ ሰላም